የብርሃን ፈለጎች ማናሉ እንደዛ አሽፋብኝ ሳትሸማቀቅና ሳትናደድ በጥይት ኖሮ ይሄንን ከማድረግ እንደማልመለስ ለራሴ ታወቀኝ። መቼም ጋንጩርን ገፍተሬ ግንፍሊውን ዝብጨምረው ዝም ብሎ በደራሹ አይወሰድም። የግንፍሊውን ዝለቀበና ስለቀበለው ድረስ በውሃ የተንገላታም ቢሆን ቢያንስ አንድ ሶስት ይፈነክተኛል። ቁልቁል ለመውረድ የጥንቃቄ እርምጃ ጀመርኩ። መሬቱ ወርጭጣቆ እንደ ተከከለ ያንቁላላ ስኳል ጭነት መቋቋማ ቀጥቶት ሲነኩት ድርምስ ድርምስ ይላል። ጋንጩር ጋለ መድረስ ጥቂት ጊዜ ወሰደብኝ። ጋንጩር ፊቱን ሳይመልስ ድምጹን ከወንዙ ጩኸት በላይ አድርጎ እንዲህ አለኝ። ጦር ሜዳ ሄጄ እጄ ቢቆረጥስ? በግራዬ ሞርወር መለማመድ አለብኝ። እይ ዛጋ ባህር ዛፍ አጠገብ አረንጓዴ ጀሪካን ይታያል? እሱን ስመታይ ይኸውልህ ና ድንጋይ ውርወራ ላለማምደህ። ይቅርታ እሺ፣ ካሁን በኋላ ብትገለኝ እንኳን ለምጻት ስመለስ ራሱ አልፈነክትህም። ለምለም ሄደች እንዴ? በቃ ወደ ጋንጩር የተጠጋሁት ባልመታውም እንኳን ይዣብ ደረድረዋለሁ ብዬ ነበር። ይቅርታ የጠየቀኝ ፈርቶኝ እንዳልሆነ ገብቶኛል። አባቴ አባቱን እንደማይመታቸውም አረጋግጧል። ውርወራውን እያካሄደ ንግግሩን ቀጠለ። መቃብር ሄደን ሾላ እናርግፍ ወይስ ቀበና ድልድይ ሄደን ቀጋ እንልቀም? ደስ ካለህም የፈረሰኛ ክፍለ ጦር አጥር ላይ ኮሽም በስሏል፣ እዛ እንሂድ። ግን ስላልበላን ሆዳችንን ያመናል። ሾላ ይሻለናል አይደል? ደግሞ ወንዙን እንዴት እንሻገራለን? በቃ ቀጋው ይሻለናል። ከፈለግንም በቀበና ድልድይ ተሻግረን መቃብር ሾላ እናረግፋለን። ድንጋይ እየወረወረ ሲናገር በሚወረውርበት ቅጽበት ድምፁ ስልቱን ስቶ እንደ መባረቅ ይንበታል። በዛውም ለንጹህ ትንሽ ቀጋ፣ ትንሽ ሾላ፣ ከተገኘም ደግሞ ትንሽ አጋም ይዘንላት እንሄዳለን። ይህን ተናግሮ ለቅጽበት ፊቴን አጠና። ስለ ንጹህ ሲነሳ ከመነሳቱ በፊት እንደነበርኩት አልሆነም። ደረቴን እስኪያመኝ ድረስ የልቤ ስልቷ ይዛባል። ይህንን ስሜት ደግሞ እኔ ብቻ ሳልሆን ጋንጩርም ጭምር ያውቀዋል። ይሁንና ስሟን ጠርቶ ለመናገር የሚደፍረው እሱ ብቻ ስለሆነ በሌሎች ስሟ ድንገት ሲነሳ የሚፈጠረውን ድንገተኛ የልብ ህመም የሚያውቀው አይመስለኝም። እንሂድ፣ ንጹህ ላትኖር ትችላለች። ይህንን ማሰብ የተስፋ መንገድን ያጠይማል። ነጠቅ ነጠቅ የሚሉ እግሮችን ያሸማቅቃል። ንጹህ ብሎ ተጣርቶ ማጣት እኔም ሆንኩ ጋንጩር ቀምሰናታል። ከጨዋታ ከዋና ከሾላ ማርገፍ አውጥ ከመልቀምና ከሌላውም ከሚገኘው ደስታ ያናጥባል፣ ፍላጎት ያሳጣል። ብዙ ጊዜ እኔና ጋንጩር ይህ አደጋ ሲያጋጥመን ተስማምተን ወደ ቤታችን እንመለሳለን። ንጹህ ከአቅሟ በላይ የሆነውን የግቢያቸውን በር ተለጥጣ ትከፍትና እናንተ ዱርዮች ትለናለች። መጣችሁ? እንኳን መጣችሁ ዱርዮች ብትሆኑ። ይህ እንግዲህ ንጹህ አያቶቿ ቤት ስትገኝ ነው። ንጹህ ጋር የልጅነቱ ፍረት እንደ ቁመት ሳይቀየር የቀረ ይመስላል። ንጹህ ፊቷ ተጠንቅቀው ያከበቡት የማታ ጀንበር ምስል ነው። በጥርሶቿ ስትስቅ አይተናት አናውቅም። አይኖቿ ናቸው የሚስቁልን። ደማቅ የማይገላመጥ ገጽታ አላት። የእጆቿ ልስላሴዎች፣ መመጻደቅ የሌለበት ግሳጼዎች አሏት። አቤት ጸጉራችሁ! ይሁ ደግሞ ጫማችሁን! ትምህርት ቤታችሁ የንጽህና ቁጥጥር የለም? ዩኒፎርማችሁን አውልቃችሁ አታጥቡም እንዴ? በአፍረት እናቀረቅራለን። አቤት እግሮቿ ልስላሴ! እናንተ ዱርዮች አሁን ሴት ልትሄዱ ነው? ሾላን ልንለቅም፣ ልንዋኝ፣
ቀጋል እናመጣ የጋንጮ ምላሽ እኔ በንጹህ ተደግሞብኝ መናገር አልችልም ለኔም ማምጥልኛ ትላለች አንዳንዴ ጠብቁኝ አንዴ አጎቴ ስዕል ያነሳቸዋል ትላለች ሌላ ጊዜ ደግሞ ለኔም ታመጡልኝ ነበር ግን አባቴ ይመጣና ይወስደኛል ሌላ ጊዜ ደግሞ ሁሉም አስተያየቷ የየራሱ ህመም አለው ንግግሯ ደስታም ሆነ ሐዘን መቀስቀሱ አይቀርም እጠብቃቸዋለሁ ከተባልን የኔና የጋንጮር ስውር መግባቢያ ፍጥነት ነው እሱ ሾላውን በፍጥነት ያረግፋል እኔ በጥራት እለቅማለሁ የእሷን ፊት የሚመስሉ ድንቡጭ ያሉና የቀሉ ሾላዎችን መርጠን እንወስድላታለን አንተ ስጣት ይለኛል ጋንጮር የእሱ እጅ ለድንጋይ ጉርጎራ እንጂ ለስጦታ እንደማይሆን ያውቃል እኔ ስሰጣት ተመሳሳይ ነገሮች ትላለች ወይም ታደርጋለች ይሄ ሁሉ እኔ ትንሽ ነው መፈልገው እናንተ የሚበቃችሁን ያህል ብቻ አታረፉ አቤት እንዴት ነው የሚያማምሩት ትላለች አገላብጣ እያየች እነዚህን አጎቴ ይስላቸዋል አየህ እጅ ላይ ያሉት የፈነዱት ሾላዎች የተገኙት ውስጣቸው ባሉት ደቃቅ ፍሬዎች ነው አይገርምም ጋንጮር እንደሚመከር ሁሉ እጁን ወደ ኋላ አጣምሮ ያዳምጣታል በእጆቹ መቆሸሽ የሚያፍረው ንጹህ ፊት ሲቀርብ ብቻ ነው ከዛ ውጪ እጆቹን ሲበላ እንኳን አያስታውሳቸውም የዚህም ተከታይ ክፍል ይጠብቁ የብርሃን ፈለጎች